የቄሮ ድምጽ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ 1 ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምጽ ነው። ጥቅምት 28 2014 ጤና አስጥልን ክብሯን አድማጮቻችን፣ ከሰገሌ ቄሮ የዕለቱን ዝግጅቶቻችንን እዘን ቀርበናል። ፕሮግራሙን በመብራት ከእናንተ ጋር የምቆየው እኔ ቢፍቱ ገልሞኔ። አሁን የፕሮግራሙን እዘት አስተዋውቃችኋለሁ። እንደተለመደው ቅድሚያ ዜና ይቀርባል። ቀጥሎ ከቄሮ ብልሱማ የተላለፈ ጥሪ ይደመጣል። ሙዚቃም አለን። አሁን አርዕስተ ዜናዎቹን ላሰማችሁ። አንዳንድ ድርጅቶች ለመጪው ምርጫ ህብረት ለመፍጠር እየሞከሩ ነው። ወያኔ በተለያዩ መምህራን ኮሌጆች ተቃውሞ ገጠመው። የወያኔ የደህንነት መስሪያ ቤት ለማስታረቅ የተደረገው ሙከራ ከሸፈ። በፍንፍኔ ፖሊሶች እርስ በራሳቸው ተታኮሱ። በኦሮሚያ ውስጥ ፍርድ ቤቶች ስራ አቆሙ። የደህንነት መስሪያ ቤቶች ለመጪው ምርጫ ስል ሰዎችን ለመግደል እየተዘጋጁ ነው። በመጀንግር ህብረተሰብ እና በወያኔ ማዕል እየተደረገ ያለው ጦርነት ቀጥሏል። ወያኔ ስዳማ ሊብሬሽን ሙቭመንትን በአሸባሪነት ልትፈርጅ ነው። በኦሮሚያ ውስጥ የኦኔግ ወታደሮች ተከማችቷል ተብሎ አሰሳ እየተካሄደ ነው። ወያኔ በፍንፍኔ ለሚገኙ ሰራተኞች የፖለቲካ ስልጣና መስጠቷን ቀጥላበታለች። ለዝርዝሩ ጓድ ጃፋር አሊ ኤለሞ። በሀገር ውስጥ ከሚንቀሳቀሱ የፖለቲካ ፓርቲዎች ውስጥ 9 መስማማታቸው ታውቋል። እነዚህ የፖለቲካ ፓርቲዎች በጥቅምት 22 2014 በአዲስ አበባ ከተማ ባደረጉት የጋሪዎች ስብሰባ ለምርጫ 2014 ህብረት መፍጠራቸው ተሰምቷል። በእንግሊዝ ኤምባሲ አማካኝነት የቀረበው ተቃዋሚ ፓርቲዎችን የማስማማቱ ረቂቅ ከከሸፈ ወዲህ በራሳቸው ጊዜ ተመልሰው ህብረት መፍጠራቸው ተደርሶበታል። የመላ አማራ ህዝብ ድርጅት፣ ሰማያዊ ፓርቲ፣ የካምባታ ህዝቦች ኮንግረስ እና የኦሞ ህዝቦች ዲሞክራሲያዊ ህብረት ከነዚህ ድርጅቶች ውስጥ ይገኙበታል። የወያኔ መንግስት በማንኛውም ሁኔታ በመርጫ ስልጣኑን እንደማይለቅ የታወቀ እነዚህ ድርጅቶች ለምን ምርጫውን ዲሞክራሲያዊ ለማስመሰል ሽር ጉድ እንደሚሉ ባይታወቅም ማንኛውም የፖለቲካ ድርጅት በመርጫው መወዳደራቸው በአለም ህብረተሰብ ምርጫውን ዲሞክራሲያዊ በማስመሰል ወንጀለኛውን ወያኔ በዲሞክራሲያዊ ህዝባዊ ምርጫ ስልጣኑን የያዘ ህጋዊ መንግስት መሆኑን እውቅና መስጠትና ከለጋስ አገራት እርዳታ መሰብሰቢያ እድል ማመቻቸት መሆኑን አውቃችሁ ከእንደዚህ የአስመሳይነት ድርጊት እንድትታቀቡ ቄሮ ብልሱማ የኦሮሞ ወጣቶች ለነጻነት ንቅናቄ አጥብቆ ሊያሳስብ ይወዳል። ይህንን የማታደርጉ ከሆነ ግን ምርጫውን ፖለቲካዊ ለማስመሰል የተቃዋሚ ፓርቲ ማሊያ ለብሳችሁ የምትጫወቱ ወያኔዎች መሆናችሁን በአደባባይ እንደ ማብሰር ይቆጠራል። በተለያዩ የመምህራን ኮሌጆች ወያኔ ፖለቲካ ስልጣናውን ቀጥሎበታል። በጅማ መምህራን ኮሌጅ፣ ባሌ ሮቤ መምህራን ኮሌጅ፣ በነቀምተ መምህራን ኮሌጅ፣ በሻምቡ መምህራን ኮሌጅ እና በአሰላ መምህራን ኮሌጅ መምህራኖች የኦሮሞ የሀገር ባለቤትነት ጥያቄ በመጠየቅ መድረኩን ረግጠው መነሳታቸው ታውቋል። በተለይ በጅማ መምህራን ኮሌጅ ከፍተኛ ግርግር በመፈጠሩ ምክንያት የወያኔ ፖሊስ ወታደሮች ኮሌጁን ወረው ለማረጋጋት ጥረት ሲያደርጉ ታይቷል። ኮሌጁ ለሁለት ቀናት በወታደሮች ታጥሮ መዋሉ ተረጋግጧል። የወያኔውን የደህንነት መስሪያ ቤት ክፍፍል ለማስታረቅ የተሞከረው ሽምግልና ካለ ስኬት መጠናቀቁ ታወቀ። ከመለስ ሞት ወዲህ በበረከት ስምኦንና በአዜብ መስፍን የሚመራው የደህንነት ቡድን በአዳዲሶቹ የደህንነት ቡድኖች ላይ ቁጥጥር በማብዛታቸው ለነሱ መረጃ ባለመስጠት ለራሳቸው ተደራጅተው ሊቆጣጠሩት በመጀመራቸው ምክንያት ለሁለት መሰንጠቃቸው እውን ሆኗል። ይህንን ክፍፍል ለማስታረቅ ቅርብ ጊዜ ሽምግልና መጀመሩ የምታወስ ነው። በአዲስ አበባ ማዘጋጃ ቤት ውስጥ ፖሊሶች እርስ በራሳቸው ላይ ተኩስ መክፈታቸው ታየ። ብዛት ያላቸው ፖሊሶች ሲሞቱ ሌሎች መቁሰላቸው ተረጋግጧል። ብዛት ያላቸው የፖሊስ መኮንኖች ሬሳ ጭነው ሲወጡ አምቡላንሶች ቁስለኛ ሲያመላልሱ ታይቷል። በኦሮሚያ ውስጥ ሁሉም ፍርድ ቤቶች ስራ ማቆማቸው ተገለጸ። ከቀበሌ ፍርድ ቤቶች እስከ ከፍተኛ ፍርድ ቤት ድረስ ያሉ ሁሉም ፍርድ ቤቶች ግምገማ በሚል ስም የሀገሪቷን ወቅታዊ ሁኔታ አስመልክተው እንደ የዩኒቨርሲቲ ተማሪዎች የፖለቲካ ስልጠና እየተሰጣቸው መሆኑ ተደርሶበታል።
የወያነ የደንነት መስራ ቤት ለምርጫ 2015 አደገኛ የውስጥ ደንብ አርቅቆ በከፍተኛ ምስጥር ማጽደቁ ተደረሰበት። በዚህም አድሱ የወያነ የደንነት መስራ ቤት መሰረት ኢፒአርዲኤፍ በማንኛውም ሁኔታ መጪውን ምርጫ ማሸነፍ አለበት። ለምርጫው አደገኛ የተባለው ማንኛውም ሰው በደንነት አባላት በኩል በሞት መወገድ አለበት። ለዚህም ማስፈጸሚያ የሚውል ከፍተኛ በጀት መመደቡን ከስፍራው የደረሰን የቀሮ መረጃ አረጋግጧል። ይህ በእንዲህ እንዳለ ለ45 ዓመት ሀገሪቷን የመግዛት እቅድም በይፋ በወያኔዎች መውጣቱ ሌላኛው አስገራሚ ጉዳይ ሆኗል። ወያኔ ዲሞክራሲያዊ ምርጫ አካሄዳለው እያለ የ45 ዓመት እቅድ ማውጣቱ ምን ያህል ያፈጠጠ ያገጠጠ አምባገነን መሪ መሆኑን እራሱ ላይ እየመሰከረ መሆኑም ተረጋግጧል። በሌላ ዜና ደግሞ በጋምቤላ ውስጥ የመጀንግር ህብረተሰብ በወያኔ ባለስልጣናት የተነጠቀውን መሬቱን ለማስመለስ የጀመረውን ውጊያ ቀጥሎበታል። በዚህ ጦርነት ብዛት ያላቸው የመጀንግር ህብረተሰብ ቤተሰቦች የተፈናቀሉ ሲሆን ከተፈናቃዮቹ በተለይ ህፃናቶች፣ ሴቶችና አቅመ ደካሞች ለረሃብና ለተለያዩ በሽታዎች መጋለጣቸው ታውቋል። ወያኔ SLM ወይንም የስዳማ ሊብሬሽን ሙቭመንት የተባለውን ህጋዊ ድርጅት በአሸባሪነት ለማስመዝገብ ሽር ጉድ እያለች መሆኑ ተደረሰበት። ድርጅቱ ለመጪው ምርጫ ከህብረተሰቡ ከፍተኛ ድጋፍ ያገኛሉ ተብሎ በመገመቱ ከወዲሁ የፈሩት ወያኔዎች ድርጅቱን በአሸባሪነት ለመፈረጅ ማቀዳቸው ግልጽ ሆኗል። ወያኔ በህዝብ ድጋፍ የማይችላቸውን ድርጅቶች አሸባሪዎች ናቸው ብሎ በመርጫ ከነሱ ጋር ከመወዳደር ወደ ጦርነት እንደሚቀይር ይታወቃል። በዚህም ሁኔታ የኦሮሞ ነጻነት ግንባር ኦነግን የግንቦት 20ን የነጻነት ድርጅቶች አሸባሪ ብሎ እንደፈረጀ የምታወስ ነው። በኦሮሚያ ውስጥ የኦነግ ወታደሮች መሽጎበታል ብሎ በተለያየ ዞኖች ውስጥ ወያኔ አሰሳ ያካሄደ ነው። በምስራቅ ሐረርጌ የብርቃ ትርትራ ወረዳ፣ በሆሮ ጉድሩ ወለጋ ለሙ ወረዳና ፍንጫ ሹካር ፋብሪካ አካባቢ አሰሳ እየተካሄደ መሆኑ ታውቋል። በመጨረሻም በፍንፍኔ ውስጥ ለሚገኙ የፌደራል መስሪያ ቤት ሰራተኞች የፖለቲካ ስልጠና እየሰጠ ነው። በየመስሪያ ቤቱ በሚገኙ የወያኔ ተሿሚ ባለስልጣናት አማካኝነት የሚሰጠው ይሄ ስልጠና ለ2015 ምርጫ ሰራተኞችን በጥቅም ለመደለልና ለማስፈራራት ታቅደው የተካሄደ መሆኑ ተደርሶበታል። ዜናዎቹ እኚሁ ናቸው። የኦሮሞ ህዝብ ለኦሮሞ ነጻነት በህብረት መቆም አለበት። ከቀሮ ብልሱማ የኦሮሞ ወጣቶች ለነጻነት ንቅናቄ የተላለፈ ጥሪ። የኦሮሞ ህዝብ ሀገሩ ከሰሜን በመጡ ያበሻ ገዢ መደባት ተወሮ የራሱ አስተዳደር ፈርሶበት በራሱ ሀብት ባዕድ እየተዝናና ሲኖርበት የኦሮሞ ህዝብ ተጨቁኖ በራሱ ሀገር ላይ እንደ ባዕድ እየታየ በበታችነት መተዳደር ከጀመረ አንድ ክፍለ ዘመን ተኩል ተቆጥሯል። ከዚያ ጊዜ ጀምሮ ኦሮሚያ በተፈጥሮ የኦሮሞ ሆና ሳለች በተጨባጭ ግን የኦሮሞ ጠላቶች እየተዝናኑ የሚኖሩባት የኦሮሞ ልጆች ተሰቃይተው የሚገደሉባት ምድር ሆና እናያታለን። ዛሬ የኦሮሞን መሬት የሚያስተዳድሩት የኦሮሞ ልጆች ገለው አግልለው ወደ ስልጣን የወጡ የሰሜኑ ክፍል ያበሻ ገጂ መደባት የኦሮሞ ጠላቶች ናቸው። የኦሮሞን ሀብት ዘርፈው በማከማቸት ተቆጣጥረው ይዘው ያሉት እነሱ ናቸው። የሀገሪቷን ኢኮኖሚ ሙሉ በሙሉ የተቆጣጠሩት ባለ ሀብቶች እነሱ ናቸው። የሀገሪቷን ማዕድናት እያወጡ የሚሸጡት እነሱ ናቸው። የሀገሪቷ ብሔራዊ ቋንቋም ሆነ መግባቢያ ቋንቋ የነሱ ቋንቋ ነው። በአጠቃላዩ በሀገሩ ላይ መከበር የነበረበት ኦሮሞና የኦሮሞ ማንነት በተቃራኒው ኦሮሞ ማለት ለኦሮሞው ሰቀቀን፣ ለጠላት ደግሞ ወንጀል ሆኖ እናያለን። ይሁን እንጂ ኦሮሞ ሀገሩ በጠላት ከተወረረበት ጊዜ አንስቶ ባርነትን አሜን ብሎ የተቀበለበት ጊዜ አልነበረም። ኦሮሞ ዘመናዊ መሳሪያ ታጥቆ ሀገሩን የወረረ እነፍጠኛው ምድልክን በጦርና በጎራዴ በፈረስ ሲዋጋ ቆየ እንጂ በፍጹም ለባርነት እጅ አልሰጠም ነበር። የጨለንቆዎቹ ጀግኖች እነ በከርዋሬ፣ የአኖሌዎቹ እነ ሃሮ ቄሮ ይህንን እውነት በመመስከር እውን አድርገዋል። ከነሱም ወዲህ የኦሮሞ ጀግኖች በሁሉም ክፍለ ዘመን ውስጥ ለኦሮሚያ ሉዓላዊነትና ለኦሮሞ ነጻነት ዘመናቸውን አሳልፈዋል። እንደነ ጀነራል ሁሴን ቡኔ፣ ጀነራል ዋቆ ጉቱ፣ ሐጂ አደም ሳዶ፣ ሼክ በክሪ ሰጳሎ፣ ኤለሞ ቅልጡ፣ ጀነራል ታደሳ ብሩ፣ መቶ አለቃ ማሞ መዘምር፣ ኃይለማርያም ገመዳ፣
ዓለሙ ቅጤሳና የመሳሰሉትን ለኦሮሞ ህዝብ የትግል ሐውልት የሆኑትን በሽዎች የሚቆጠሩ ጀግኖች አባቶቻችንን መጥቀስ እንችላለን። ዛሬም ታማኝ የሆኑ የኦሮሚያ ልጆች የዚህን የትግል አደራ በጽናት በመያዝ ለፍሬያ በቁ ያሉ አሉልን። ገዢዎች በኦሮሞ ላይ እየተፈራረቁ በመጡ ቁጥር የኦሮሞ ህዝብ ትግልም ከትውልድ ትውልድ ሲቀባበል መጣ እንጂ አልከሰመም። የውያኔን ወራሪ ኃይልም በመፋለም ጀግኖች የኦሮሞ ወጣቶች አኩሪ ታሪክ አስመዝግበዋል እያስመዘገቡም ነው። ሲደረግ የነበረው ይህ የኦሮሞ ህዝብ ትግል ጥያቄው አንድና አንድ ብቻ ነው። ይህም የኦሮሞ የሀገር ባለቤትነት ጥያቄ ነው። የኦሮሞ ህዝብ የራሱን እድል በራሱ እንደወስን ነው። ይህ ትግል ዛሬ በተቀናጀ መልኩ ተደራጅቶ ሳይንሳዊ ሆኖ ቀጥሎበታል። በአስተማማኝ ደረጃ ላይ መድረሱ ብቻ ሳይሆን ወደ ፍጻሜው ተቃርቧል። ዛሬ የኦሮሞ ህዝብ ትግል የዓለምን ህዝብ ትኩረት እያገኘ ያለበት ደረጃ ላይ መድረሱን መገንዘብ ይገባል። ከዚህ ትግል እየተገኙ ያሉ ድሎችም በይፋ እየታዩ ነው ያሉት። ከዚህ በበለጠ ትግሉን በማፋፋም መቋጨትና ለተፈለገው ግብ ለማድረስ ደግሞ የሁላችንም እገዛ ያስፈልገዋል። በዛሬ ጊዜ የህዝባችን የንቃተ ህልና ከጠላቶቻችን ንቃተ ህልና በብዙ እጥፍ ጨምሯል። ይህ ለዘመናት ሲካሄድ የነበረው የኦሮሞ ህዝብ የትግል ውጤት ነው እንጂ በአንድ ሌሊት የመጣ የትግል ውጤት አይደለም። ኦሮሞ ያለው አንድነት ከምን ጊዜውም የበለጠ ወደ አስተማማኝ ደረጃ ተሸጋግሯል። የምስራቁ ኦሮሞ ሲነካ የምዕራቡ፣ የሰሜኑ፣ የደቡቡና የመሃል ሀገሩ ሁሉም በአንድነት ይነቃነቃል። ሁሉም ኦሮሞ ያለው ጥያቄ አንድ ጥያቄ ነው። የኦሮሚያ ሉዓላዊነት ነው። የኦሮሞ ነጻነት፣ የኦሮሞ ሉዓላዊነት ሳይረጋገጥ ሊገኝ እንደማይችል ሁሉም ተስማምቶበታል። የትኛውም የኦሮሞ ህዝብ ትግል ግብ የኦሮሞ ህዝብ የራሱን እድል በራሱ እንዲወስን ነው። ለዚህም ቅዱስ ዓላማ ከበኩርና መሪ ድርጅቱ ኦነግ ጋር በግልጽ እየተሰለፈ ነው። በሀገር ውስጥ ያለ ወጣትም በቄሮ ብልሱማ ማዕቀፍ ስር በመደራጀት ፍልሚያውን ቀጥሎበታል። በዚህም ሁኔታ የህብረተሰቡ ተሳትፎ በተለይ የወጣቱ በብዙ እጥፍ ጨምሮ ተማሪዎች እስክሪፕቶ ይዘው የኦነግን ባንዲራ አንግበው ጠላትን ጥለው እየወደቁ ያሉበት ደረጃ ላይ ደርሰናል። ከዚህ በመነሳት ህዳር 9 ቀን 2014 የኦሮሞ የባርነት ተቃውሞ ዕለት በማለት አውጀን በተቀናጀና በተደራጀ መልኩ ወደ ተጠናከረ ትግል መግባታችን ይታወሳል። ይህ ዕለት ዘንድሮም በደመቀ ሁኔታ ተከብሮ ይውላል። ዕለቱ የኦሮሞ ሰማዕታት ተማሪዎች ታውሰው የሚውልበት ዕለት ይሆናል። ትግሉ ለተነሳንለት ህዝባዊ ዓላማ ከዳር እስከሚደርስ እንደሚቀጥል አባላቱ ቃል ክዳኑን የሚያድስበት ቀንም ይሆናል። እኚህ በዚህ ትግል ላይ ህይወታቸውን የሰው ጀግኖች ተማሪዎች የኛ ልጆች ናቸው። አካላቸው የጎደለ ብዙ ተማሪዎችም አሉ። እንዲሁም አያሌዎች ከስራ ገበታቸውና ከትምርታቸው ተባረዋል። ለዚህ ትግል ንብረታቸውን ያጡም ብዙዎች ናቸው። ስለዚህ ይህ ትግል እኛ በህይወት ያለን ኦሮሞዎች ሁሉ ከዚህ ትግል ለአፍታም ቢሆን እንኳን የምናርፍበት ጊዜና ሁኔታ ልኖር አይችልም አይገባምም። ሀገራችንን እንዳጣን ሁሉ ጀግኖቻችንንም አጥተናል። አባቶቻችንን፣ እናቶቻችንን፣ ወንድም እህቶቻችንን፣ ጓደኞቻችንን፣ ዜጎቻችንን፣ በአጠቃላዩ ውድ ውድ ልጆቻችንን አጥተንበታል። ከአሁን ወዲያ ወደ ኋላ የምንመለስበት ሁኔታም የለም። ስለዚህ ክንዳችንን አስተባብረን በአንድነት በጋራ ተነስተን በጠላታችን ላይ ዛሬም እንደተናንቱ እርምጃ እንውሰድ። ቄሮ ብልሱማ የኦሮሞ ወጣቶች ለነጻነት ንቅናቄ ጥቅምት 27 2014
ተከታተላችሁን ከልብ እናመሰግናለን። የዕለቱን ዝግጅቶቻችንን በዚሁ አጠናቀናል። በቀጣዩ ፕሮግራም እስክንገናኝ ቸር ሰንብቱ። ድል ለኦሮሞ ህዝብ።